የአእምሮ ኮርስ በአዋሽ FM 99.7 ተጀምሯል። ሼፋቾ ማን ያዘዋል እሸቱ ነው። ክብራትና ክብራን በእያንዳንዱ ቀን ሁላችሁም ሁለት ምርጫ አላችሁ። ምርጫ ቁጥር 1 ምቾት ሲሆን፣ ምርጫ ቁጥር 2 ደግሞ የአገልግሎትና የዓላማ ህይወት ነው። ብዙ ሰዎች ከትልቁ የህይወታቸው ዓላማ የሚገደቡት በጊዜያዊ ስሜትና ምኞት ደስታ ተጠልፈው ስለሚወድቁ ነው። ከልክ በላይ መተኛት ያምራቸዋል። ከልክ በላይ መዝናናትን ይመርጣሉ። ከልክ በላይ ይበላሉ። ውድ ቦታ ሄደው ያለ አቅማቸው ይዝናናሉ። በጊዜያዊ ደስታና ምኞት ታስረው ትልቁን ግዙፉን ዓላማቸውን ሳያሳኩ ይሞታሉ። አንዳንድ የዓለምን ታሪክ የለወጡ ጀግና ሰዎች አሉ። ትልልቅ የቴክኖሎጂ ሰዎች፣ ትልልቅ የቢዝነስ ሰዎች የሀገራቸውን ፖለቲካ ለአንድና ለመጨረሻ ጊዜ የለወጡ ጀግና መሪዎች አሉ። ዓለም ላይ ወደ ኋላ ዞር ብላችሁ ስትመለከቱ አሁንም ያሉ ትልልቅ ሰዎች አሉ። እነዚህ ሰዎች ዓለምን የሚያሸንፉት ራሳቸውን በማሸነፍ ነው። ምኞታቸውን፣ ጊዜያዊ ደስታቸውን ባልሆነ ቶፈንቶ ነገር ለመዝናናት መፈለጋቸውን ያጠቁ ይገሉና ትልቁ የህይወታቸው ግዙፉ ዓላማ ላይ ህይወታቸውን ኢንቨስት ያደርጋሉ። እናንተ የቱ ጋ ናችሁ? በእርግጠኝነት አብዛኞቻችሁ በምቾት ተጠልፋችኋል። አብዛኞቻችሁ በጊዜያዊ ደስታና ስሜት ተጠልፋችኋል። አብዛኞቻችሁ ከዓላማችሁ ጋር እየተገናኛችሁ አይደለም። ለጊዜያዊ ደስታና መዝናናት ወሬ እንቶ ፈንቶ ነገር የተገዛችሁ ሰዎች ካላችሁ ከህይወት ትልቅ በረከት እየቀራችሁ ነውና ከራሳችሁ ጋር ተማከሩ። ችግራችሁን የምታሸንፉት፣ ድህነታችሁን የምታሸንፉት፣ ሀገራችሁን የምታስተካክሉት፣ ቢዝነሳችሁን የምትጨምሩት፣ የትምህርት ውጤታችሁን ከፍ የምታደርጉት ራሳችሁን በማትቃት ነው። ጊዜያዊ ምኞትና ደስታ የሚፈልገውን በልባችሁ ያለውን ቀሽም ማንነታችሁን በማትቃት፣ በመኮርከም፣ በማስተካከል፣ በማረም፣ በዲሲፕሊን ትልቁ ነገራችሁ ላይ ኢንቨስት አድርጋላችሁ። ሁል ጊዜ እንደምለው ህይወት ሁለት ስቃይ አለ። የመጀመሪያው ስቃይ የዲሲፕሊን ስቃይ ነው። ጠዋት መነሳት፣ አስገድዶ ራስን መጽሐፍ ማንበብ፣ መጾም፣ ጸሎት ማድረግ፣ መውጣት፣ ቢዝነሱን መጀመር፣ ሙያችሁን መለማመድ፣ ብዙ ሰዎች የማያደርጉትን ነገር ማድረግና ራሳችሁ ላይ አእምሯችሁ ላይ በመስራት የተስተካከለ ጠንካራ የሆነ ጊዜውን፣ ኃይሉን፣ አእምሮን፣ መንፈሱን፣ ነፍሱን፣ ሰውነቱን በአግባቡ የሚጠቀም ሰው ታደርጋላችሁ። ይሄ ነገር ቀላል አይደለም፣ ህመም አለው። ሁለተኛው ህመም ግን የጸጸት ህመም ነው። ከዲሲፕሊኑ ህመም ካመለጣችሁ፣ ከጊዜያዊው ስቃይ ካመለጣችሁ፣ ትልቁ ግዙፉ ከፊት ለፊታችሁ የሚጠብቃችሁ የጸጸት ህመም አለ። መቀየር ያለበት ቤተሰብ ሳይቀየር፣ መለወጥ ያለበት ሀገር ሳይለወጥ፣ መጻፍ ያለበት መጻፍ ሳይጻፍ፣ መጀመር ያለበት ቢዝነስ ሳይጀመር፣ በወጣትነት በልጅነታችሁ በውስጣችሁ የተመላለሱ ትልልቅ ሀሳቦችን ማሳካት ሲገባችሁ ጊዜያዊ ምቾትና ተዝናኖትን መርጣችሁ በመቅረታችሁ ምክንያት ጸጸት ውሎ አድሮ ሞት ሲመጣ፣ እርጅና ሲመጣ በቁም ይበላችኋል። ክብራትና ክብራን የዲሲፕሊን ህመም ከጸጸት ህመም ጋር ሲነጻጸር ትንሽ ነው። በጠዋት መነሳት፣ ስፖርት መስራት፣ ማጥናት፣ ማንበብ፣ ከሶሻል ሚዲያ ካልሆነ ፊልም መሸሽ፣ ስሜታችሁን አስገዝታችሁ ጠቃሚው ነገር ላይ ኢንቨስት ማድረግ ነው። ይህንን ነገር ባደረጋችሁ ቁጥር የአገልግሎት የዓላማ ህይወት ይኖራችኋል። ውሎ አድሮ በሚመጣው ስኬታችሁ ብዙዎች ለጊዜያዊ ምቾትና ደስታ ተገዝተው ተራሰው ሲሆኑ፣ እናንተ ግን ራሳችሁን አሸንፋችሁ
ቤተሰብ ዓለምን ለውጣችሁ ትልቅ ቦታ ስትደርሱ በውስጣችሁ የሚሰማችሁ ኩራት በውስጣችሁ የሚሰማችሁ በራስ መተማመን በልባችሁ የሚሰማችሁ ፍጽምና ነጻ ያወጣችኋል። ከምቾት ይልቅ የአገልግሎትና የዓላማን ህይወት ምረጡላለሁ። ማንያዘዋል ሸቱነኝ አመሰግናለሁ። አዋሽ ፌም 97 የአምሮ ቁርስን ነበር የተከታተላችሁት። ቀሪ አነቃቂና አስተማሪ የአዋሽ ፌም 97 ዝቶች ይከተላሉ። እነዚህ ጋር በቃለሁ። መልካም ቀን እመኛለሁ። አመሰግናለሁ።